ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ብያለሁ። በያላችሁበት ሰላም ይውረድ። እንዲሁም ክርስቲያኖች ሰላም ብያለሁ። ለመላው ኢትዮጵያኖች ሁላችሁም ሰላም እመኛለሁ። ዛሬ ይዤላችሁ የመጣሁት የዛሬው ርዕሳችን እርጉዝ ሴት እንዴት መተኛት አለባት የሚለው ነው። በእርግዝና ወቅት በተለመደው መንገድ መተኛት ምቾት ለምን ይነሳናል የሚለው ርዕሳችን። ምክንያቱም በእርግዝና ወቅት ብዙ ለውጦች አሉ ማለት ነው። ያው አንድ ሴት ስታረግዝ ብዙ ነገሮች፣ ያው የሆርሞን መለዋወጦች ብዙ ነገሮች አሉ። ያው እንግዲህ በእርግዝና ወቅት ብዙ ለውጦች ስለሚኖሩ ምቾትን ይፈጥራሉ፣ ለምኝታም ለሁሉም ነገሮች ማለት ነው። ያው ምቾትን ይነሳሉ ማለት ነው። ምቾት አይኖረንም፣ ለማንኛውም ነገር ምቾት እንዲኖረን አይፈቅድም ማለት ነው። የሆድ መጠን መጨመር፣ የጀርባ ህመም፣ የደረት ህመም፣ የትንፋሽ ማጠር፣ የእንቅልፍ እጦት፣ እነዚህ ምቾት እንዳይኖረን ያደርጉናል ማለት ነው። በእርግዝና ወቅት ተመራጭ ወይም መሆን ያለበት አተኛኘት እንዴት ነው የሚለው ነው። በእርግዝና ወቅት መተኛት ያለብን በጀርባ ወይም በሆድ መተኛት ሳይሆን በአብዛኛው ተመራጭ እና ቆንጆ አተኛኘት የሚሆነው በጎን መተኛት ነው፣ ትክክለኛው አተኛኘት ማለት ነው። ለጽንሱም ሆነ ለእናትየዋም ምቾት ይሰጣል ማለት ነው። አንዱን እግር ዘርግቶ ከላይ ያለውን እግር ማጠፍ፣ በሁለቱም እግር መካከል ትራስ ማስቀመጥ፣ የጀርባ ህመም ካለ በጎን መተኛትና ከሆድ ስር ትራስ ለመጠቀም መሞከር፣ በምሽት የደረት ማቃጠል ካለብን ከወገብ በላይ ትራሶችን ከፍ አድርገን መጠቀም፣ ቀኑን ያሳለፈ እርግዝና ከሆነ የትንፋሽ ማጠር ይከሰታል። በዚህ ጊዜ በጎን ተኝቶ ከፍ ሊያደርግልን የሚችል ትራስ መጠቀም አለብን። ይህም ማለት ሁልጊዜም ምቾት ይሰማናል ማለት አይደለም። ስለዚህ አቅጣጫ እየቀያየርን መተኛት አለብን። የደም ዝውውራችን ጤናማ እንዲሆን መገለባበጥ አለብን። ስንገለባበጥ ግን ተነስተን ትንሽ ቁጭ ብለን መሆን አለበት ማለት ነው። ያው ማታ ላይ ተኝተን ሌሊት ላይ ወደ ጎን በአንድ ጎናችን የተወሰነ ተኝተን በአንድ ጎናችን መዞር ስንፈልግ መጀመሪያ ቀስ ብለን ቁጭ ማለት አለብን ማለት ነው። ያው እንደ ድሮ ግልብጥ ሳይሆን የተወሰነ ትንሽ ቁጭ ብለን ያው ጽንሱ ከቦታ ካመቻቸ በኋላ ቀስ ብለን ወደ አንድ ጎን ዙረን መተኛት ይቻላል ማለት ነው እንጂ ዝም ብለን ተወርውረን ግልብጥ ብለን መተኛት የለብንም። ለጽንሱ አደጋ ነው ማለት ነው። በእርግዝና ወቅት ማስወገድ ያለብን አተኛኘት በጀርባ መተኛት፣ የጀርባ ህመም፣ የአተነፋፈስ ችግር፣ የመቀመጫ ኪንታሮትን፣ ዝቅተኛ የሆነ የደም ግፊትና የደም ዝውውርን፣ ለልብና ለሰውነታችን መቀነስ የመሳሰሉት ያመጣል ማለት ነው። በሆድ መተኛት በእርግዝና ጊዜ ሆድ እየገፋ አካላዊ ለውጥ ይኖራል እና ሆድ መተኛት በጣም አስቸጋሪ ያደርገዋል ማለት ነው። በጣም ያው ለጽንሱም ችግር ነው። በሆዳችን መተኛት የለብንም ማለት ነው። ያው እንግዲህ ዶክተሮች ያረጋገጡትን እና ያነበብኩላችሁ። በተጨማሪ የጤና መረጃ ከፈለጋችሁ ያው ለመጀመሪያ ጊዜ ያው እርግዝና ሲፈጠር መጀመሪያም ቢሆን ሁለተኛም ሶስተኛም ቢሆን ያው እርግዝና እንደተፈጠረ ካወቃችሁ ከዶክተሮች ጋር መመካከር አለባችሁ ማለት ነው። ምክንያቱም ይሄ እርግዝና ቀላል አይደለም። ከዶክተሮች ጋር ምክክር መድረግ አለበት፣ በየጊዜው ክትትል መደረግ አለበት ማለት ነው። የዛሬው ቪዲዮን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። በያላችሁበት የኢትዮጵያ ልጆች፣ በዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ሀገራችን ኢትዮጵያን አላህ ሰላሟን ይመልስልን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።